እንዴት ናችሁ? አላችሁ? እኔ ያለው እሱ አለ ካሜራማኖች ማለት ሸለቆ ጀርባ ላለሰው ሪከመንድ የምናደርጋቸው የባንክ ናቸው። እንደዚህ ከጎን ስትታይ እንደዚህ ይመስላል። ሰው ይህን እንቅስቃሴ ሴቭ አድርገህ ሼር አድርገህ መስራት ያለብህ እንቅስቃሴ። ስለዚህ መጀመሪያ ብሎ ላለው ማስተር ስፔሲፊክ ዋርም አፕ ማለት የምንሰራውን የጡንቻ ክፍል የምናሟሙቅበት ነገር ሲሆን እንዴት እሱ እንደምናደርግ ደግሞ አብረን እናያለን። ሜዳውም ይኸው ፈረሱም ይኸው ይላሉ። አሁን 15 ደቂቃ። ስለዚህ ባዲያችን ያው እኛ ፊል ስናደርገው ግዴታ 10-5 መሆን ያለበት ባዲ ከሞቀ ባዲ ሬዲነስ ከተሰማ አቆመዋል። እዛ ቀጥታ ወደ ወርካውት ስፔሲፊክ ወርም አፕ ቅድም እንዳላችሁ ማለት ነው የምትሰሩትን ወርካውት። ለምሳሌ አሁን ላይ ናኩዳውን እየሰራ ነው። ናኩዳውን ወይም በ50% ወይም 45% ላይት በሆነ ዌይት ራሱ ሙቭመንት ማሟሟቅ ትችላላችሁ። ይህን ያለ ራሳችሁ ደግሞ ወርም አፕ ሴት ላይ እስኪደግማችሁ ምናምን መስራት የለባችሁ። ባዲያችሁ ፕራይም ከሆነ ዳታችሁ መስራችሁ ወደ ምስሎች ካረገ በኋላ ቀጥታ ሄድ ትችላላችሁ፣ ወደ ወርም ሴት ሄድ ትችላላችሁ። Yeah, I hope.
ወርኪንግ ሴታችን ይገባል ጋይስ። ይሄንን ለሴት ከስድስት ከስድስት ራሳችሁ ማድረግ የለባችሁ። ኤቭሪ ዌይት ላይ ደግሞ ኤቭሪ ሬፒቲሽን ላይ ደግሞ ቻሌንጅ አድርጋችሁ ስሙስሊ የምትገቡት አይነት ዌይት ከሆነ እሱ አይለውጣል። እኛ የሚለውጠው ቻሌንጅ እያደረገ ሊያስቆመ ነው የሚገባው። አምስት ስድስተኛ ላይ ሊያስቆመ ነው የሚገባው። ወር ሬክ ላይ ፎከስ ማድረግ ያለብን ቻ አጀንዞ ማለት መስራት ማለት ከወርካውት መውጣት ማለት ከወርካውት መውጣት ስለምትፈልጉ፣ ስለዚህ ፊል ኢት ዶንት ራን ፍሮም ዘ ወርክ ዩ ሃቭ ቱ ፊል ዘ ወርክ። ስለዚህ ኮንትሮል ኢት ማሽን ኢት ዳንት ሴይ ኢት ማለት ነው። ጠላይ ሲወጣ ማለት ማሽን አዲስ አየር ይዛለሁ። ኢዚ ዋን ሲት ብሮ ሲት ፋይቭ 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 ገና ገና ኮም ኦን ፎር
ቨርቲካል ኦልቨርድ ማድረግ ከፈለጋችሁ ዴድሊፍት አለ። ኢንስቴድ ኦፍ ዴድ ባይሰፕስ ከር ትራይሰፕስ ፑሽ አፕ ተግባባራለ። ስለዚህ ትራይሰፕስ ወይ ባይሰፕስ አትሱ ያልኳችሁ ሰው ሞር ካሎሪ በርን ማድረግ ትፈልጉ ወይ ፑሽ ማድረግ ትፈልጉ ቶታል ባዲያችሁ ላይ ደግሞ ጠንካራ መሆን ትፈልጉ ስትሬንግዛችሁ ዲቨሎፕ ማድረግ ትፈልጉ የመቀመጫችሁ ጥንካሬ የሃምስትሪንጋችሁ የባካችሁ የሬክተር ስፕሪንግ ባካችሁ የፎር አርማችሁ የሚያስ የሃንድሊንግ አቅማችሁ መጨመር ከፈለጋችሁ ዴድሊፍት አሃዱ ባንክ ይላል። እኔ ጉልበቴን እየቆጠብኩ ነው፣ ገንዘቤን ደግሞ እዚህ ነው የምቆጥበው። አሃዱ ባንክ ለብዙዎች ለብዙዎች ከማን ብሎ ማለ እስኪ ሪብራ
ቁማቸው ቁማ One more. Come on. Get up. ጋኖ ቶርሶ ዚጋኖ ግን እጁ ብቻ በደንብ ስዊች ያረጋ ወጭ ምስላታችን ከማፖሊት አፕ ደን ዚጋ ስመጣ ስኩዊዝ አረጋዋል። Just rip it.
Shhh! She went in.
ና ላስዋ ፓምፕት Come on.
አው ደግሞ ሲት ብሮን ይሰራል ትራፓችን በደም ኤምፋሳይዝ የሚያደርግ ሙቭመንት ነው። ቸርስ ዊ ኦንቦርድ ቻ ሩባካችን ፎርማችን ሰከንደሪ አታካሚያችን ወርካውት ሶስተኛው ወርካውታችን ማለት ነው። ስለዚህ አሁን ሁለት ሴት ነው የምንሰራው። ኦልሬዲ ባዳችን ቆቋል። ባዳችን ስለሞቀ ሄደን እንደገና ማማማት ምናምን ኦልሬዲ ባካችን ሁለት ሶስት ሙቭመንቶች ሰርቷል ቅድም። ስለዚህ ባዳችን ፕራይም እስከሆነ ድረስ ራሳችንን ማድከም በፍጹም የለብንም ማለት ነው። ስለዚህ ቀጥታ ወደ ቶፕ ሴታችን እየገባ ነው። ዳየር ከአምስት ከስምንት ሪፒቲሽን ነው እየሰራ ነው። አሁን ደግሞ ዌይት እንደገና ደግሞ እንደገና ከአምስት ከስምንት ሪፒቲሽን እንሰራለን ማለት ነው። እና ከአንድ ጋጭ ለነገ ጧት ግባና ስራው ፒስ አውት ኤክሲቲ ዶች ለምን ከነ አንተ ደሙ ጂ ማገኛ ኤን ወርክ አውት ሰራ ከበደካል ዘካፒታሉ ፊሊፕስ ፈይደ እኔን ጠይቀኝ።